የግድ ማወቅ ያለብንን በጣም ወሳኝ የሆኑ አረፍተ ነገሮችና ቃላቶችን እናያለን በዚህ ቪዲዮ። Are you mad? አብደሃል? Are you tired? ደክሞሃል? Are you with me? ከኔ ጋር ነህ? Are you mad? አብደሃል? Are you tired? ደክሞሃል? Are you with me? ከኔ ጋር ነህ? Are you okay? ሰላም ነህ? Are you okay? ሰላም ነህ? Are you sure? እርግጠኛ ነህ? Are you sure? እርግጠኛ ነህ? Are you ready? ዝግጁ ነህ? Are you ready? ዝግጁ ነህ? Are you busy? ስራ በዝቶብሃል? Are you busy? ስራ በዝቶብሃል? Are you serious? እውነትህን ነው? Are you serious? እውነትህን ነው? እነዚህ ደግሞ ፍቅራችንን መግለጽ እንፈልግ የምንጠቀማቸው ወሳኝ ቃላቶች ናቸው። Best sweet words: my honey የኔ ማር፣ my dear sweet የኔ ውድ ጣፋጭ፣ my love ፍቅሬ፣ my darling ወዳጂ፣ my sweet የኔ ጣፋጭ፣ my sweetheart የኔ ውድ፣ my beautiful የኔ ቆንጆ፣ my dear የኔ ውብ፣ I miss you ናፈከኝ፣ I love you እወድሃለሁ ወይም እወድሻለሁ፣ my life ህይወቴ፣ my best lover የኔ ምርጥ፣ my everything የኔ ሁሉ፣ my dream ህልሜ። ክቡራን ቤተሰቦች እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉን። ቪዲዮንም ከወደዳችሁት ላይክ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ